Hi everyone, እንዴት ናችሁ? እንደገና ተመልሰን መጥተናል። ዛሬ ደግሞ የላለም ጥላሁንን መዝሙር ልንዘምር ነው የመጣነው። የተለመደው ምህረታ በራሳ ጊታሩን እያረገው እንዲሁ እስኬ on the camera say hi to እስኬ. So, ዛሬ ምንዘምረው መዝሙር ስለ እግዚአብሔር ፍቅር ስለ አምልኮ በቃ ከእግዚአብሔር ፍቅር የተያዘች ነፍስ ስታመልክ የሚያወራ መዝሙር ነው በላለም ጥላሁን ነው ሁለተኛ ካሴት ሁለተኛ ሲዲ ላይ ያለው እና እሱን እንዘምራለን Jesus, I